ወደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ወደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ክቡራን ተመልካቾቻችን የ2015 ዓመተ ምህረት የጥምቀት በዓል በመላው ሀገራችን ክፍል በጥምቀት ተከብሮ አልፏል። በተለይም በዓሉ በባህር ዳር ሀገረ ስብከት በባህር ዳር ከተማ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ክቡር ዶክተር ድረስ ሳህሎ የባህር ዳር ከተማ ከንቲባ በተገኙበት በጣና ዳርና በአባይ ማዶ አባይ ዳርቻ ላይ ተከብሯል። እነሆ የበዓሉ ድባብና በበዓሉ የተላለፉ መልእክቶችን በሶስት ክፍል ማለትም የከተራውን የጥምቀት ዕለቱንና የቃና ዘገሊላ በዓላትን ድባብ እንደየቅደም ተከትላቸው ወደ እናንተ እናደርሳለን። አብራችን ቆዩ። ክቡራን ተመልካቾቻችን እንኳን ለ2015 ዓመተ ምህረት የጥምቀት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እነሆ አሁን የምንገኘው በባህር ዳር ሀገረ ስብከት በባህር ዳር ከተማ የሚከበረውን የጥምቀት በዓል ለመቃኘት እዚህ ተገኝተናል። እነሆ ዛሬ 2015 ዓመተ ምህረት በደማቅ ሁኔታ የሚከበረውን የከተራ በዓል በባህር ዳር ከተማ እየተከበረ ይገኛል። እንግዲህ በዚህ ክብረ በዓል ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስ ተገኝተዋል ማለት ነው። እንግዲህ በርካታ ታቦታት በዚህ ቅዱስ ጊዮርጊስን ተከትለው አብዛኛዎቹ ታቦታት በዚህ አዲስ ሀገረ ስብከቱ በተረከበው ቦታ ላይ እያከበረ ይገኛል። እንግዲህ ለመጀመሪያ ጊዜ ማለት ነው። አጠቃላይ የበዓሉ ድባብ ምን ይመስላል የሚለውን የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙላለም ቆይታ እናደርጋለን። እንኳን አደረሶት መላከ ሰላም ኤፍሬም ሙላለም፣ የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ እንኳን አደረሶ። በዓሉ ምን ይመስላል? እንግዲህ በዓሉን እንዳያችሁት ነው። የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ የሀገረ ስብከታችን ሊቀ ጳጳስ የቅዱስ ሲኖዶስ አባል በመካከላችን ተገኝተው እየባረኩን ነው ያሉት። በዓሉን እንደምታዩት ምእመናን በሙሉ በነቂስ ወጥተው እያከበሩት ነው ያለ። ዘንድሮ የበዓሉ ልዩ የሚያደርገው ደግሞ ከዚህ በፊት የነበረው የጥምቀት በዓል የምናከብርበት የብስ ነበረ። ከዛ ወጥተን መንግስት አቤቱታችንን ተቀብሎ ጥንት ወደ ነበረው ርስታችን መልሶን አሁን ዲፖ በሚገኘው ጣና ዳር ነው ልናከብር እየተጓዝን ያለ ነው። እንግዲህ በዓል በዚህ ዓመት ልዩ የሚያደርግበት ዋና ዓላማ ይህ ነው። በህዝቡም ተደስቷል፣ ቤተ ክርስቲያንም ተደስታለች። ጥምቀተ ባህሩንም የድሮ ርስታችን ተመልሶልናል። እንግዲህ ጥምቀት ማለት እንደምታወቅ የሰው ልጅ ድህነት ያገኘበት ነው። የአዳምና የሔዋን በደል የተደመሰሰበት፣ እዳ በደላችን የተደመሰሰበት፣ በእግዚአብሔርና በእኛ መካከል ያለው የጥል ግርግዳ የፈረሰበት ታላቅ ድህነት ያገኘንበት በዓል ስለሆነ እንኳን አደረሳችሁ ማለት እፈልጋለሁ። በርካታ ኦርቶዶክሳውያን የሚኖርበት የባህር ዳር ከተማ እንግዲህ በርካታ ኦርቶዶክሳውያን ይኖራሉ እና የጥምቀት በዓል ሲከበር ያለው ስሜት ከህዝበ ክርስቲያኑ በተለይም ደግሞ አዲሱ ቦታ ላይ የሚከበረውን ጉዳይ ምእመናኑ ዘንድ ያለው ሀሳብ ምንድን ነው? የምእመናኑ እንደምታዩቸው ናቸው። የሰማይ ከዋክብትን መስለው ልብሳቸው ጻዳ ሆኖ በጣም ልዩ የሆነ በዓል ነው የሚያከብሩት። ደስታቸውም ቅድም ባልሁት ቦታው ርስታችን ስለተመለሰ በተለይ በዚህ ዓመት ልዩ የሆነ ልብስ ለብሰው ልዩ የሆነ አርማ ይዘው ልዩ የሆነ የቤተ ክርስቲያኗን ባንዲራ ይዘው የቤተ ክርስቲያኗን አርማ መስቀል ይዘው በከፍተኛ ደረጃ ሰንበት ትምህርት ቤቱ እየዘመረ ሊቃውንቱ የሊቃውንት ያሬድ ሊቃ መዝሙር እየዘመሩ
ካህናቱን በተመሳሳይ ማይጠን ተወርቅ ዘው ያጠኑ በብፁዕ አባታችን ቡራኬ አሁን ጉዞ ጀምረናል እንግዲህ سنደርስ ደግሞ ምናውና ያለ የሚያስተላልፉት መልእክት የሚያስተላልፈው መልእክት ለመላው የባህር ዳር ህዝብና ያካባቢው መመናን ህዝበ ክርስቲያን ነው ማስተላልፈው እንግዲህ ባሉን سناከብር በጣም ቦታው ጠባብ የሰው ብዛት ቦታውን ጠባብ ያደረገው ስለሆነ ሽማግሎቹን እናቶቹን ህፃናቶቹን ጉዳት እንዳይደርስባቸው እነሱን በማስቀደም እኛም ክብራችንን ጠብቀን የነሱንም ክብር ጠብቀን ህፃናት እንዳይጎዱብን አረጋውያኑ እንዳይጎዱብን እናቶቹም እንዳይጎዱብን እንዳያዝኑብን እንክብካቤ ያደረግነ እንዲህም ሲዝሉም እየደገፍነ በዓሉ እንድናከብር ነው መልእክት ማስተላልፈው ስለሰጡ ማውራይ ከልብ አመሰግናለሁ ክቡራን ተመልካቾቻችን እንግዲህ አሁን በባህር ዳር ሀገረ ስብከት በባህር ዳር ከተማ ነው የምንገኘውና እንግዲህ በርካታ ታቦታት አንድ ላይ የሚያድሩበት የጥምቀት የጣና ዳር የጥምቀት ቦታ ጉዞ እየተደረገኛል በጉዞ ላይ ብፁዕ አባታችን ተገኝተዋል በርካታ ምእመናን ተገኝተዋል እንግዲህ ያመት ሰው እንዲለን መልካም ምኞታችን ነው እንኳን አደረሳችሁ መልካም በዓል እሺ ስሜ ዲያቆን ማና ያለ ይባላል የቅዱስ ያሬድ መንፈሳዊ በገና ማሰልጠኛ ተቋም ረዳት መምህር የዛሬው በዓል በጣም ደስ ይላል በጣም ይገርማል ፀሐዩን ተቋቁመን በተዘጋጀንበት መልኩ ታቦቶቻችንን አጅበን ወደ ጥምቀት አደባባይ እየደንገኛለን የወጣቶቹ እንቅስቃሴ ምን ይመስላል እንዴት ነው በጣም ደስ ይላል ያላቸው የሃይማኖታቸው ፍቅር በሚገርም ሁኔታ ሳይደክማቸው ምንጣፉን በማንጠፍ እንዲሁም በገና ደርዳሪዎችም ያዙት በገና ሳይከብዳቸው በፍቅር በሰላም እየደረደሩ ይገኛሉ ለመላው የኢትዮጵያ ኦርቶዶክስም እንዲሁም ለኦርቶዶክስ ተዋህዶ ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ በዓሉ በሰላም በፍቅር እንዲያልፍና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን ፍጹም ሰላም እንዲሰጠን እመኛለሁ በባህር ዳር ከተማ እየተከናወነ የሚገኘው የጥምቀት ወይም የከተራ በዓልን እያከበርን እንገኛለን። እንግዲህ በዓሉ ምን ይመስላል የሚለውን ሐሳብ ከምእመናንም ሐሳብ እንቀበላለን ቆይታ እናደርጋለን። ከኛ ጋር ሆኑ ስሞትና የመጡበትን አጥበይ ስሜ የወዱ አየነ ዋሴ ከባህር ዳር ደብረ ስራት ቅዱስ ገብርኤል ገዳም። አሲ በዛራ ምንድነው እየሰጠ ያለው አገልግሎት? የዛሬው ከወትሮው ለየት የሚያደርገው የጥምቀተ ባህሩ በጎርደማ ገብርኤል ግርበር ማርያም ሌሎችም ሆኖ ብፁዕ አባታችን በወሰኑት መሰረት በዚህ በሽምብጥ አባንቲ አካባቢ በሚከበረው በዓል ከጎርደማን የመጣ ነው። ዛሬ ረጅም ቢሆንም ግን በዓሉ ደስ ስለሚል ሁልጊዜ በዓላችን ያኮራናል። ደስ የሚል ነገር ነው እናከብ ያከብሩ እንገኛለን። በዓላችን የሚያኮራ ነው። ጥሩ ሴት ነው። ይሄን በዓላችን መጠበቅ አለብን የሚል ነገር ስላለኝ እንኳን አደረሳችሁ አደረሰ የሚል ነገር ነው ያለኝ። እናመሰግናለን። ገዛ ዓለማት በፊት የነበርክ ዓለማትንም ማሳለፈህ የምትኖር በረድኤት ተጠብቀህ ለብርሃነ ጥምቀት ስላደረስከን ክብርና ምስጋናን ላንተ እናቀርብልሃለን። አምላከ ማለት እግዚአብሔር ሆይ ዝማሪያችንን አገልግሎታችንን ሁሉ ተቀበለህ ህሙማንን እንድትፈውስልን ነፍሳተ ሙታንን እንድትምርልን ህፃናቱን በጥበብ በእውቀት በምግባር በሃይማኖት እንድታሳድግልን
በልዩ ልዩ ችግር የሚገኙ ወገኖቻችንን ሁሉ አንተ በቸርነት እንድትረዳልን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እንማልዳለን። አምላከ ማልድ እግዚአብሔር ሆይ ባህሉን የሰላም የበረከት የፍቅር የአንድነት ባህል አድርገን እንድትባርክልን ሁላችንንም ለንስሐ የበቃ እንድታደርገን በቤትህ ምን ጊዜም ክብርህን ሰጠህናልና የሰጠህን ክብር ሁልጊዜም ከኛ ጋራ ይኖር ዘንድ አንተን እያመለክን ለመኖር የምንችልበትን ማስተዋል ጥበብ እንድትገልጽልን እንለምንሃለን። ለሀገራችን ለኢትዮጵያም ሰላሙን ፍቅሩን አንድነቱን እንድትሰጥልን ጥላቻውን መለያየቱን በሽታውን ሁሉ ከሀገራችን ኢትዮጵያና ከልጆቿ እንድታረቅልንም ስለ ቅዱሳን መላእክት ስለ ቅዱሳን ጻድቃን ሰማዕታት ብለን እንማልዳለን። አምላከ ማልድ እግዚአብሔር ሆይ አንተን የሚያገለግሉን ሁሉ አገልግሎታቸውን ተቀበለ ያገልግሎታቸውን ዋጋ በሰማያዊም ሆነ በምድራዊው እንድትከፍልልን እንለምናለን። ስለ ቸርነት ስለ መግቦትን ክብርና ምስጋናን ላንተ እናቀርባለን። ቅዱስ ስምህንም እንዲህ ይያል በአንድነት እናመሰግናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የኔንም የእናንተንም ኃጢአት ይቅር ይበለን። በሃሌሉ በገቢር የተደረገውን ሁሉ ባይሰር ኃጢአት እግዚአብሔር ይፍታ።
አባታችን አቡነ አብርሃም
በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጽፈት ቤት ኃላፊ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላ የክርስትና ሃይማኖት ተከታዮች ኢትዮጵያውያንና ትውልደ ኢትዮጵያውያን የከተማችን ህዝበ ክርስቲያን በሙሉ እንኳን ለብርሃነ ጥምቀቱና ለከተራ በዓል በሰላም አደረሳችሁ አደረሰን። ጥምቀት የትህትናና የጽናት ተምሳሌት ነው። ትህትናው አምላክ ሳለ በዮሐንስ ስር በ30 ዓመቱ መጠመቁ ሲሆን ጽናቱ በአብና በአባቱና በመንፈስ ቅዱስ አማካይነት በነቢያት የተነገረውን ትንቢት ይፈጽም ዘንድ ለቃሉ ታማኝ ሆኖ በጽናት መቆየቱ ነው። ፈጣሪ ለሰው ልጆች ያለውን ፍቅር ካሳየባቸው ታሪኮች አንዱ በዮሐንስ እጅ በዮርዳኖስ ወንዝ በተጠመቀበት ጊዜ ነው። በዚህ ጊዜ ሶስት አስደናቂ ነገሮችን ኢየሱስ ክርስቶስ በተግባር አሳይቶናል፤ ፍቅሩን፣ ትህትናውንና ክብሩን። ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ በመመላለስ ልክ የሌለውን ፍቅሩን ገልጾልናል። የክርስቶስ ፍቅር የሚነገር የሚተረክና የሚወራም አይደለም፣ የሚገለጥና የሚታይ እንጂ። ሰው ፍቅሩን መናገር ሳይሆን ማሳየት ነው ያለበት። የሚገለጥን ፍቅር የሚያግደው የለም። ፍቅር የአፍቃሪውን እንጂ የተፈቃሪውን ባህሪ አይፈልግም። ኢየሱስ ክርስቶስ የወደደን ለመወደድ የሚያበቃ ነገር ስላለን ሳይሆን እንዲሁ ነው። ፍቅሩ በቅድመ ሁኔታ ላይ የተመሰረተ ሳይሆን ፍጹም ፍቅር ነው። የክርስቶስ ፍቅር በእኛ ምላሽ ላይ የተመሰረተም አይደለም። መላ የከተማችን ሕዝብ የሚፈልገው ጊዜና ሁኔታ የማይቀይሩት አይነት ፍቅር ነው። ስለሆነም መሪዎችም እኛ ለከተማችን ሕዝብ የምንሰጠው ሁለንተናዊ አገልግሎት እንደ ክርስቶስ ፍቅር ምላሽ የማይጠብቅ መሆን አለበት። ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በምድር ላይ ለ33 ዓመታት የኖረው በፍጹም ፍቅርና ትህትና ነው። ሀገራችንን በእውነት የምንወድ ከሆነ ምንም አይነት ምላሽ ሊለውጠን አይገባም። ስማችን በክብር ቢነሳም ባይነሳም፣ ስራችን ሰው ቢያውቀውም ባያውቀውም፣ ሰዎች ቢያደንቁትም ባያደንቁትም፣ ብንመሰገንም ባንመሰገንም፣ የሚያስደስተን ነገር ቢኖርም ባይኖርም ለሀገራችን ያለን ፍቅር ሊለወጥ አይገባውም። ፍጡሩ ዮሐንስ እንዲያጠምቀው ፈቅዶ በሰዎች መካከል ለመሆን ወርዶ ነው የታየው። ያሳየንም ከሃሊነቱን ሳይሆን ትህትናውን ነው። የገለጠልን ከፍታውን ሳይሆን ዝቅ ብሎ ነው። 99ኙን ነገደ መላእክት ትቶ አሳዎች በሚገኙበት ውሃ ውስጥ የተገኘው ለቀደሙ ሰዎች ከሃሊነቱን ገልጦ አስደንግጧቸው ነበር። ለእኛ ግን ትህትናውን ገልጦ አስደነቀን። በሰው ልጅ ታሪክ ውስጥ ዓለምን ሲፈጥር ከሃሊነቱን፣ ዓለምን ሲያድን ደግሞ ትህትናውን ገለጠልን። እኛም ችሎታችንን ብቻ ሳይሆን ትህትናችንን መግለጥ እንዳለብን አስተማረን። ትናንትና የድክመት ምልክት ትህትናን የድክመት ምልክት አድርገው የሚያስቡ ትዕግስትን እንደ ፍራቻ የሚቆጥሩ ሰዎች እንደተሳሳቱ ምስክራችን ክርስቶስ ነው። የኃያልነት ምልክቱ ከእብሪት ይልቅ ትህትናን፣ ከበቀል ይልቅ ይቅርታን እንደሆነ ክርስቶስ አስተምሮናል። ጥላቻን በፍቅር መለወጥ፣ በቀልን በይቅርታ ማሸነፍ፣ ግጭትን በርቅ መዝጋት ተገቢ ስለመሆኑ በጥምቀቱ በማመናችን ያወቅነው ብቻ ሳይሆን ኢትዮጵያን ኢትዮጵያ አድርጎ ያቆያት ይኸው እሴታችን ነው። ሀገራችንን የምናከብራት የማይደረግ የሚመስለውን በማድረግ ነው። በሕግና በኑሮ ተለምዷችን ውስጥ ሊደረጉ የሚችሉ የዘወትር ነገሮችን ማድረግ ለሀገር ያለንን ክብር አይገልጥም። ከክብር ዝቅ ማለትን ይፈልጋል። ማክበር በተጠየቃዊ ሕሊና የማይደረግ የሚመስለውን ማድረግ ይጠይቃል።
አዳም አጥፍቷል በጥፋቱም ሞት ተፈርዶበታል ይህን ያዳም መከራ ለማስተስረያት አያሌ ላሞች በጎች መስዋዕት ሆነዋል አያሌ አባቶች መስዋዕት አቀርበዋል ግን አልሆነም ተለምዷዩንና በሕግ የተፈቀደውን የሚጓዝ እዚህ ድረስ ነበር ክርስቶስ ግን የማይደረገውን አድርጎ እርሱ በመዋረድ አዳምን አክብሮ አዳነው ክርስቶስ እኛን ለማዳን ከመወለዱ በፊት በኃጢአት የተሸነፈውን አዳም የኃጢአት ልብሱን ከላዩ ላይ ሊገፍለት የሞከራል ነበርም ክርስቶስ ያለ ቅድመ ሁኔታ የአዳምን የኃጢአት ቀንበር ተሸክሞ ከመከራ አዳነው የሚነትበው ልብሱን ጥሎ በማይነትብ ዘላለማዊ ልብስ ተቀበለት ኢትዮጵያ ዛሬ መከራዋን ወደሚሸከምላት ስቃይዋን ተቀብሎ የሚሰቃይላት እሱ አቀርቅሮ ቀና የሚያደርጋት ሰው ትፈልጋለች። ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ ሲመጣ እየተናገረ አልመጣም። በአካባቢ ያሉ ሰዎች ግን ከእርሱ ጋር ሊጠመቅ እንደቆሙ አላወቁም። እርሱ ዝም ሲል ሶስት ምስክሮች ተሰምተዋል። ዮሐንስ መሰከረ፣ መንፈስ ቅዱስ በርግብ አምሳል ወርዶ መሰከረ፣ አብ በደመና ተናግሮ መሰከረ። እኔ ከሚለው ስነ ልቦናዊ በሽታ የሚያወጣን ይህ አይነት ትትና ነው። ከድል ሽሚያና ከባለ ሁለታነት ቤት የሚያወጣን ትህትና ነው። ባለፉት ሁለትና ሶስት ዓመታት በአገራችን የህዝብ የሆኑ የአደባባይ በዓላት በአግባቡ በስርዓት ማክበር ተቸግረን ነበር። በአንድ በኩል የኮቪድ-19 ወረርሽኝ የሰዎችን እንቅስቃሴ የገደበ ሲሆን፣ በሌላ በኩል በሰሜኑ የሀገራችን ክፍል የተቃጣው የህልውና አደጋ ለመመከት በገባነው የህልውና ጦርነት ውስጥ ሆነን ሃይማኖታዊ አስተምሮውን ጠብቀን በአግባቡ ማክበር ያልቻልንበት ዘመን አሳልፈናል። ያ ዘመን በሀገራችን ጥቁር ጠባሳ ጥሎ ያለፈ ዘመን ነው። ይሁን እንጂ የእግዚአብሔር መልካም ፈቃድ ሆኖ በሶስተኛው ዙር የተቃጣብንን ጥቃት በመመከት የሀገርን ህልውና አስቀጥለናል። የሰላም ስምምነትም አድርገናል። ለዚህም መላ ህዝባችን የከፈለው መስዋዕትነት ክብርና ምስጋና ይገባዋል። የዘንድሮ የጥምቀት በዓል በሁለት መሰረታዊ ምክንያቶች ልዩ ያደርገዋል። የመጀመሪያው የሀገራችንን ህልውና አስቀጥለን የሰላም ስምምነት አድርገን ካደረግንበት ማግስት በኋላ የሚከበርበትና በከተማችን የሚከበረው ከዚህ በፊት ከሚከበርበት የመስቀል አደባባይ ተነስቶ ወደ ቀድሞ ቦታው ወደ ጣና ዳር ተመልሶ በሚከበርበት ሰዓት ማክበራችን ነው። በዓሉን በዚህ ደረጃ እንዲከበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ አብርሃም፣ ባለሀብቶች፣ ወጣቶች ላደረጋችሁት ሁለንተናዊ አስተዋጽኦ በራሴና በከተማ አስተዳደሩ ስም ላቅ ያለ ምስጋና አቀርብላችኋለሁ። የጥምቀት በዓል የትምህርት እና የቅርስ ድርጅት በማይዳሰስ ቅርስነት እየተመዘገበ የህዝብ በዓል ነው። ይህ በዓል ሃይማኖታዊ አስተምሮ ባህላዊ አስተምሮና ባህላዊ እሴቶቹን ጠብቆ እንዲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታደርገው ሁለንተናዊ ጥረት ጎን የከተማ አስተዳደራችን ለከተማችን ቱሪዝም መነቃቃት የሚኖረውን ፋይዳ የላቀ መሆኑን በመገንዘብ የጥምቀት በዓልን ጨምሮ ሌሎች የአደባባይ በዓላት ተጠናክረው በከተማችን እንዲከበሩ ልዩ ድጋፍ እንደምናደርግ ላረጋግጥላችሁ እወዳለሁ። በዚሁ አጋጣሚ በከተማችን ጥርን በባህር ዳር የተሰኘውን ፕሮግራም በማዘጋጀት ልዩ ልዩ ስራዎችን በመስራት የከተማዋን የቱሪዝም እንቅስቃሴ ለማጠናከር ከተማ አስተዳደሩ የተቀናጁ ስራዎችን እየሰራ ነው። የጥምቀት በዓል ሆነ ሌሎች የጥርን በባህር ዳር ፕሮግራም ያለምንም ችግር እንዲከበሩ በቂ ዝግጅት በማድረግ የከተማችን ሰላምና ደህንነት በማረጋገጥ በኩል የጸጥታ መዋቅራችን፣ የከተማችን ወጣቶች፣ መላው ህዝባችን የሰላም አምባሳደር በመሆን ለምታደርጉት ሁለንተናዊ አስተዋጽኦ ሁሉ ምስጋናዬ የላቀ ነው። በድጋሚ ለመላው ህዝባችን መልካም የጥምቀት በዓል እንዲሆን እመኛለሁ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ዶክተር ድረስ ሳህሉ የባህር ዳር ከተማ ከንቲባ፣
ክብር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከቷና ስራ አስኪያጅ ክብር አቶ በትግሉ ተስፋሁን የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ክብራን የገዳማትና የአድባራት አስተዳዳሪዎች ክብራን ሊቃውንተ ቤተ ክርስቲያን የተከበራችሁ አባቶችና እናቶች ወንድሞችና እህቶች የሰንበት ትምህርት ቤት መንፈሳውያን ወጣቶች በሙሉ በአጠቃላይ በባህረ ጥምቀቱ ዙሪያ የተገኛችሁና የተሰበሰባችሁ የእግዚአብሔር ወዳጆች ከሁሉ አስቀድሞ ለወልድ እግዚአብሔር በልዩ ጥበቃው ጠብቆ በልዩ መግቦቱ የመገበ በቸርነቱ የተንከባከበ ከዚህ ዕለት ከዚህ ሰዓት ተጨማሪ የንስሐ እድሜ አድርጎ ስለሰጠን ክብርና ምስጋና ለርሱ ይሁን ይያልኩ እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ እላለሁ። የሚሰማይ መስለኝም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዚህ በዘንድሮው አመት ለመጀመሪያ ጊዜ ወደ ጥንት ቦታችን የተመለስንበት የጥንት ቦታችንም ላይ ታገኝተን እግዚአብሔርን የምናመሰግንበት ሰዓት ስለሆነ ሁላችሁም እንኳን ደስ አላችሁ ይያልኩ ያለማቋረጥ በልልታና በጭብጨባ እግዚአብሔርን አመስግኑት። እንደምታወቀው ከዘመናቱ በፊት በዚሁ በጣና ዳር በዓለ ጥምቀቱን እናከብር ነበር። ከጊዜ በኋላ ግን ከጣና ዳር ተለይተን በየብስ በመስቀል አደባባዩ ስናከብር መቆየታችን የዛሬ ትውስታችን እንጂ የትናንት አይደለም። ሆኖም እንደ እግዚአብሔር ፈቃድ በዚህ አመት በጥንት ቦታችን የዋሃን በዓል ከዋሃ እንድናከብር እግዚአብሔር ቅዱስ ፈቃድ ሆኖ በመጀመሪያ በሁሉም ህይወት አድሮ የፈቀደ የወደደ እግዚአብሔር የተመሰገነ ይሁን ብላችሁ እግዚአብሔርን አመስግኑ። ከዛ ቀጥሎ ደግሞ ይህ ቦታ በዚሁ በጣና ዳር በጥንት ርስታችን በዓላችንን እንድናከብር በዓሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጋራ ተጨማሪ የሀገር በዓል ዓለም አቀፍ በዓል ከመሆኑም የተነሳ እነሆ የከተማ አስተዳደሩ ክቡር ከንቲባችን ዶክተር ድረስ አህሉ በመካከላችን ተገኝተዋል። በቦታችንም እንድናከብር የመጀመሪያ ፈቃጅ ነው እስከ ክቡር ፕሬዝዳንቱ ክቡር ዶክተር ይልቃል ከፋለ ጥያቄያችን የተፈጸመበት ስለሆነ እልል ብላችሁ እግዚአብሔርን አመስግኑልን። ከንቲቦቻችን ከአዲስ አበባ እስከ ባህር ዳር ከባህር ዳር እስከ አዲስ አበባ በሌላውም ዙሪያ ያው ኢትዮጵያ ቤተክርስቲያን ላይ የተላላከ ስለሆነ ብዙዎቹ የጥምቀት በዓል የሚከበርበትን ከፍተኛ ወጪን በማውጣት ቦታዎችን በማስተካከል ትልቅ ስራ እየሰሩ ስለሆነ እዚህ አጠገባችን በመካከላችን ለተገኙት ግሩም መልእክት ላስተላልፉልን ለዶክተር ድረስ አህሉ አዲስ አበባን በማስዋብ በማስጌጥ ባሉ ከፍ ደመቅ ብሎ እንዲከበር ላደረጉልን ለክብርት ከንቲባ አዳነች አበቤ እንዲሁም ለሌሎች ስማቸው ላልጠራኋቸው ከንቲቦች ሁሉ ልባዊ ምስጋና እንድታቀርቡልኝ በትህትና ጠይቃለሁ። አዎ ሰው ሲሰራ ማመስገን ግዴታችን ነው። መልካም ነገር ሲያደርጉ በርቱ አይዟችሁ እግዚአብሔር ይባርካችሁ ታሪክ ሰርታችኋል የታሪክ ባለቤቶች ናችኋል እግዚአብሔር ይጠብቃችሁ በስራችሁ ሁሉ ይባርካችሁ ማለት የቅድስት ቤተክርስቲያን የዘወትር ስራዋም ጸሎቷም ምኞቷም መልእክቷም ስለሆነ ነው። በአንጻሩ ደግሞ ጥፋት ሲጠፋ
ችግር ሲፈጠር ለምን እንዴት አስተውሉ ብላ መገሰስ የናትነት የቅድስት ቤተክርስቲያን ድርሻም ስለሆነ ሁሉንም በየዘርፉ ታስተናግዳለች። ስለዚህ በዚህ ዕለት አሁንም ደግሜ እርግጠኛ ነኝ ሁላችሁም ደስ ብሏችኋል አላላችሁ። አዎ ለጥምቀት ያልሆነ ነው በዚህ ዘመን ደስ ያላለው ማለት ዘንድሮ እዚህ ነው ያለ እሚቀጥለው ባለ ጥምቀት ያድርሰንና መገናኛችን የት ነው? ጣና ከወንዙ ዳር። አሁን ዳርቻው ላይ ነው ያለ እሚቀጥለው ላይ ጣና ከወንዙ ዳር ደርሰን እሚዋኘው እየዋኘ እሚጠመቀው እየተጠመቀ የሚረጨው እየተረጨ ባሉን በተለየ መልኩ በተከበረችው በተዋበችው እግዚአብሔር የተፈጥሮ ጸጋ ባደላት በባህር ዳር ከተማ ሞቅ ደመቅ አድርገን እናከብራለን። እግዚአብሔር የዚያ ሰው ይበለን፣ እግዚአብሔር ያክብርልን። የተወሰኑ ጊዜያት ወስድባቸዋለሁ፣ ደቂቃዎች እለቱን ለማዘከር። ዛሬ እንደምታውቁት የከተራ በዓላችን ነው። ከተረ ብሎ ከበበ ይላል። እነሆ ታቦታቱን ከበን እንገኛለን። ቀጠረ ቅጥር አጥር ሆነንም እንገኛለን። ስለዚህ አባቶቻችን በሰሩልን፣ አባቶቻችን በደነገጉልን፣ አባቶቻችን በወሰኑልን ስርዓት መሰረት በዓላችንን የከተራ በዓሉን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ እንደሄደ ሁሉ ዛሬም የመድኃኒታችን የኢየሱስ ክርስቶስ ማደሪያ የሆኑት ታቦታተ ሕጉ ስሙ የተጻፈላቸው የተጻፈባቸው ትእዛዛቱ የተጻፉባቸው የመጀመሪያውና የመጨረሻው ፊተኛውና ኋለኛው የሁሉም ገዢ ንጉሠ ነገሥት የተጻፈበት የስሙ ሰሌዳ የሆነው ታቦተ ሕጉን አጅበን በዚህ ቀጥረን ከበን ተገይተናልና እግዚአብሔር የተመሰገነ ይሁን። በዚህ ዕለት እምናስታውሰው መጥምቀ መለኮት ዮሐንስን ነው። ዮሐንስ ድንግል ነው። ዮሐንስ ንጹሕ ነው። ዮሐንስ ቅዱስ ነው። ዮሐንስ ካህን ነው። ዮሐንስ ነቢይ ነው። እግዚአብሔር ያከበራቸው ነው። የነቢያትም መጨረሻቸው ነው። የካህናትም መጀመሪያቸው ነው። እንደ ካህን መጥምቀ መለኮት ሆኗል። እንደ ነቢይ ትንቢቱ ተፈጽሞለታል። ተራራው ዝቅ ይበል፣ ኮረብታውም ይናድ፣ ሸለቆውም ይሙላ፣ ትቢት ይወገድ፣ ትህትና ይመስረት፣ ሁሉም ፍቅር ይኖረው፣ ጥላቻ ይወገድ፣ አለማወቅ አለማመን ይራቅ፣ ከእግዚአብሔር የሆነ ሁሉ ወደ እግዚአብሔር ይቅረብ እያለ በበረሃው ድምፁን ከፍ አድርጎ ያሰማውን ዮሐንስን በዚህ ዕለት እናስታውሰዋለን። ከትምህርቶቹም ጥቂቶቹን እናነሳሳለን። በማቴዎስ ወንጌል ምዕራፍ 3 ላይ ወያጠምቆሙ ለኩሎሙ በፈለገ ዮርዳኖስ እንዘ ይታመኑ ኃጣውኢሆሙ ይላል። ኃጢአታቸውን እየተናዘዙ ኃጢአታቸውን እያመኑ ለንስሐ ራሳቸውን እያዘጋጁ በዮርዳኖስ ወንዝ አጠገብ ወይም በዮርዳኖስ ወንዝ ያጠምቃቸው ነበር ይላል። ከእግዚአብሔር ርቀው የነበሩትን ከእግዚአብሔር ተለይተው የነበሩትን ባላስፈላጊ መንፈስ ይነዱ የነበሩትን በአምልኮ ጣዖት ሰክረው በከንቱ ይመላለሱ የነበሩትን በፍቅረ ነዋይ በአመፅ ሽንገላ ራሳቸውን ሸንግለው በከንቱ ይመላለሱ የነበሩትን ሁሉ በዮርዳኖስ ወንዝ እየተናዘዙ ኃጢአታቸውን እየተናገሩ ለካህኑ ለዮሐንስ ለነቢዩ ለዮሐንስ ያጠምቃቸው ነበረ ይላል። ከያጣጫው ይመጡ ነበረ ሁሉ ጻፍቱ፣ ፈሪሳውያኑ፣ ምሁራኑ፣ ባለስልጣናቱ፣ ወታደሮቹ፣ ጭፍሮቹ፣ አስገባሪዎቹ ሁሉም በየአይነቱ
ወደ ዮርዳኖስ ወንዝ አጠገብ ይመጡ ነበር ዮሐንስ ወደሚገኝበት። አንዳንዶቹ ስልጣን ስለነበራቸው እነሱ እዚያ መገኘታቸው ስልጣናቸውን ዝቅ የሚያደርግ ስለመሰላቸው ራሳቸውን ሸፍነው ራሳቸውን ሰውረው ራሳቸውን በልዩ መጎናጸፊያ አጎናጽፈው ሌላ ሰው መስለው የሚገኙ ነበር። ዮሐንስ ግን በመንፈስ ቅዱስ እየተቃኘ እያንዳንዳቸውን እያነበበ ማንነታቸውንም ይነግራቸው ነበር። ትውልድ አራዊት ምድር ይላቸዋል። የምድር አራዊት የፍኝት ልጆች ይላል። እንደዚህ ልባቸው የደነደነውን በኃጢአት የሰከሩትን እራዬ የጎደላቸውን ፍቅረ ቢጽ የራቃቸውን እግዚአብሔርን መፍራት እግዚአብሔርን ማምለክ የተሳናቸውን ለንስሐ ይበቁ ዘንድ በክፉ አራዊት ምድር እየመሰለ ውስጣቸውን እያነበበ ለንስሐ ራሳቸውን እንዲያዘጋጁና ንስሐ እንዲገቡ የተሳለውን መጥረቢያ የተዘጋጀውን የመንፈስ ቅዱስ እሳት እያሳየ ያስተምራቸው ይወቅሳቸው ነበር ይለናል። ቤት በዮርዳኖስ እነሆ ዛሬም በቅድስት ቤተክርስቲያናችን ስርዓትና ህግ መሰረት ትናንት በዮርዳኖስ ዮሐንስ ያስተምር እንደነበረ ትናንት በዮርዳኖስ መድኃኒታችን አምላካችን ኢየሱስ ክርስቶስ ይጠመቅ እንደነበረ ጥምቀትን ለኛ ለመባረክ ዛሬም መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ከእናቱ ጋራ በኪደተ እግሩ ከረገጣት ከጣና ሐይቅ ዳር ባለ ጥምቀቱን ስናከብር እጅግ ደስ ይያለን። ንስሐ ያልገቡ ንስሐ የሚገቡበትን ከእግዚአብሔር የራቁ ወደ እግዚአብሔር የሚቀርቡበትን ራሳቸውን ከፍ ከፍ ያደረጉ ራሳቸውን ዝቅ ዝቅ የሚያደርጉበትን እንደ ተራራ ራስን ከፍ ማድረግ ገንብተው ከሆነ ራሳቸውን ዝቅ አድርገው ለእግዚአብሔር በመገዛት ቅድም ዶክተር ድረስ እንደነገሩን ትህትና ከሁሉም በላይ የማድረግ ኃይል ስልጣን ያለውን ሥራ ይሰሩ ዘንድ ቅድስት ቤተክርስቲያናችን ትናንት ዮሐንስ እንዳደረገው ዛሬም ታደርጋለች። ግበሩ እንከ ፍሬ ሰናይ ዘይደለውክም ለንስሐ ለንስሐ የሚያበቃውንም ሥራ ስሩ ትላለች ቅድስት ቤተክርስቲያን። ሁሉም ነገር በንስሐ ማንም ሰው አይበድልም አልበደልም ማለት አንችልም። በእግዚአብሔር ፊት ሰማያትም ንጹሃን አይደሉም ምድርም ንጽህት አይደለችም ሁሉም በደለኛ ነው። ግን እግዚአብሔር ቸር ስለሆነ እግዚአብሔር ሩሩ ስለሆነ እግዚአብሔር መሐሪ ስለሆነ እግዚአብሔር ይቅር ባይ ስለሆነ በንስሐ ወደ እግዚአብሔር የሚቀርቡትን ሁሉ ከኃጢአት አንጽቶ ቀድሶ አክብሮ ልጆቼ ብሎ መንግስቱን ለማውረስ እነሆ የእግዚአብሔር እጆች ዛሬም የተዘረጉ ናቸው። በጥምቀቱ ጥምቀትን ሰጥቶ በጥምቀቱ ከብረ ልጅነትን አግኝተን እንድንመላለስ እንደፈቀደ ሁሉ ከጥምቀት በኋላ ከልጅነት በኋላ በማወቅም ባለማወቅም በድፍረትም በስተትም ማንም ሰው ኃጢአት ቢሰራ ደግሞ ንስሐ ገብቶ ወደ እግዚአብሔር እስከቀረበ ድረስ እነሆ ዛሬም አጥማቂው ዮሐንስ ካህኑ በቅድስት ቤተክርስቲያን ዙሪያ ሆኖ ወይም ሆነው ካህናቱ የንስሐ ጥምቀትን በንስሐ የልጅነት ጥምቀትን በልጅነት ያጠመቁ የእግዚአብሔርን መንግስት ተወርሱ ዘንድ መልካም ፍሬ አፍሮ ያለች ቤተክርስቲያን አዋጇን ታውጃለች። ከዮሐንስ ትምህርት ማንረሳቸው ዘወትር ልንጠቀምባቸው የሚገቡ የተወሰኑ ነጥቦችን እናንሳ። አንደኛ ማንም በማንም ግፍ በማንም ላይ ግፍ አትስሩ። ልብ አድርጉ፣ ያዙት ይህን ቃል። በማንም ላይ ግፍ አትስሩ። እስኪ ሁላችሁም በሉት። በማንም ላይ አይሰማም መሰለኝ። ግፍ አትስሩ። ግፍ መስራት በደል ነው። ግፍ በእግዚአብሔር ዘንድ የተከለከለም የተወገዘም ነው። ንጹሃንን የሚገፉ አሉ። ንጹሃንን የሚያሳድዱ አሉ። ከቤት ነው የሚጀመረው። ከቤት ሰራተኛው ጀምሮ እስከ ጎረቤቱ ከዚያም ከፍ እያለ እስከ ማንኛውም ድረስ። ስለዚህ ግፍ እንዳንሰራ
ግፍን ዳንፈጽም መልካም ነገር እንድናደርግ ዮሐንስ በዚህለት ሰፋ አድርጎ አስተምሮና ማንንም አትክሰሱ ከሳሽነት ወቃሽነት ያላግባም ማለት ነው ለንስሐም ያበቃውን ክስ አይመለከቱ በበደሉ ተከሶ ንስሐ ገብቶ መልካምና ጤናማ ሆኖ እንዲኖር የሚያደርገውን አይደለም የሚመለከት ያለ ስሙ ያለ ግብሩ ያለ ስራው በቅንብር በማስመሰል መክሰስ ማሰር መስክር መሆን ከሳሽ መሆን ተገቢ ስላልሆነ ማንንም አትክሰሱ ነው የሚለው ስለዚህ ይህንን ለት ስናከብር በከተራው ባህላችን ግፍ ላለመፈጸም ወስነን ማንንም ንጹህ ሰው ላለመክሰስ ወስነን በሌላ መልኩ ከነገረን ውስጥ አስገባሪዎች ከሚገባችሁ በላይ ግብር አትጠይቁ ያለውን ቃል ፈጽመን ግብር ገባሪዎች የሚገባውን ግብር ለእግዚአብሔርም ሆነ ለመንግስት አትስረቁ አትሸሽጉ አታጭበርብሩ አታታሉ የእግዚአብሔርን ለእግዚአብሔር የመንግስትን ለመንግስት ገብሩ አስገባሪውም ደግሞ የሌለ ግብር አትጠይቁ ነው ያለን ቅዱስ ዮሐንስ በሌላ መልኩ ሁለት ልብስ ያለው አንዱን ስጥ ነው የሚለው ሁለት ልብስ ያለው ዛሬ ቁም ሳጥኑ የጠበበብን ብዙ ሰዎች እንኖራለን በአንጻሩ የተራቆቱ የሌሊትም የቀንም ልብስ አንድ ብቻ ማፈራረቂያ ለማጠብ እንኳን መለዋወጫ የሌላቸው ሰዎች እንናያለን ስለዚህ ዮሐንስ ይህንን ለት ስናስተውስ ሁለት ያለው አንዱን በመስጠትና በማካፈል ባሉን እንድናከብር አስተምሮናል ከዚህ ውጭ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሀገር ኩራት የሆነችው ወገንን በሙሉ አቅፋ የያዘችው እገሌ ወገሌ ሳትል ፍቅሯ ለሁሉም የምትለግሰው በእናትነት ጠባይ አድለው የሌለባት ቅድስት ቤተክርስቲያናችን የምትመረውም የምታመልከውም በአንድነቱ በሶስትነቱ በሚመለከው ዛሬ በሚናስበው ነገንም ጭምር መድኃኒታችን ኢየሱስ ክርስቶስን ታመልካለች ቅድም ሊቃውንቱን ሰምተናል ናአምን ክርስቶስ አሃ መድህነ ዘዮሐንስ አጥመቆ በዮርዳኖስ ዮሐንስ በዮርዳኖስ ያጠመቀውን አምላካችንን መድኃኒታችንን ኢየሱስ ክርስቶስን እናምናለን ነው መልእክቱ መድኃኒታችን ኢየሱስ ክርስቶስን መምህረትና የሆነውን ቀዳማዊ የሆነውን ዳራዊነት በዚህ ያልፋል የማይባለውን ቀዳማዊን ዳራዊን ጥንታዊን ዘመን የማይቆጠርለት ጥንት የማይቆጠርለት ዓለምን አሳልፎ የሚኖር በዓለም መካከል ያለ የሁሉ ፈጣሪ የሁሉ አስገኝ የሁሉ የፍጥረታት ሁሉ የሚታየው የማይታየው ፈጣሪ ብላ ቅድስት ቤተክርስቲያን ታምናለች መድኃኒታችን ብላ ያከበራቸውን ክብራኑን እንደ ዮሐንስ ከፍ ያደረጋትን ከፍጥረታት ሁሉ በላይ ከስላሴ በታች እመቤታችንን ቅድስተ ቅዱሳን ድንግል ማርያምን ግሩማን ድንቅ የሆኑትን መላእክትን እግዚአብሔር ሰጥቶናልና ከፍ ከፍ አድርጋ በአማላጅነታቸው በተራዳይነታቸው ትጠቀምባቸዋለች በጸሎታቸው ትማጸንባቸዋለች እምታመልከው ግን አንድ እግዚአብሔርን ነው በአንድነቱ በሶስትነቱ በዚህ ዓለም ወደዚህ ዓለም የመጣውን ከቅድስተ ቅዱሳን ከድንግል ማርያም የተወለደውን የኛን መከራ የተቀበለውን ስለኛ ጸዋቶ መከራ ተቀብሎ በቀራንዮ አደባባይ ላይ የተሰቀለውን መድን ክርስቶስን ታምናለች እንጂ ተረት ተረት እንደሚያወሩት የሌለ ፈጠራ አልዋልታ እንደሚነዙት ወገኖች ሌላ አምላክ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የላትም ምን ጊዜም አምላካችንና መድኃኒታችን ለስም አጠራሩ ክብርና ምስጋና ይገባውና ስሙን እንኳን ስትጠራው በመቆነጻጸል አይደለም መድኃኒታችን መድኃኒትነቱን አምላካችን አምላክነቱን ጌታችን ጌትነቱን በመግለጽ ከፍ አድርጋ ቤተክርስቲያን ተሰብከዋለች ታመልከዋለች በዓላቱንም እንደ ቅዱስ መጽሐፍ ታከብረዋለች እነሆ የጥምቀትን በዓል ስናከብር ዛሬ ብዙዎች ለማክበር እየሞከሩ ነው በተለያየ ቦታዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ለብዙ ዘመናት ክርስትናው ከተመሰረተበት ጊዜ ጀምሮ በተለይ
ከከሳቴ ብራን ካሁን ሰላማ በኋላ ደግሞ ክርስትናው እየተስፋፋ የመንግስቱ ሃይማኖት እየሆነ በሄደ ቁጥር ከጊዜ ወደ ጊዜ እየሞቀ እየደመቀ በተለያየ መልኩ እንላሊበላን ዘመን በሌሎችም ስንቶችን እጣራቸዋለሁ። ስለዚህ ቤተክርስቲያን ሁሉ ጊዜም በየአደባባዩ በየቤተ መቅደሶቿ የምታመልከው እግዚአብሔርን ነውና የመደነጋገር ሰይጣን የሚዘራውን ዘር ሁሉ ማደሪያ እየፈለገ በመቀነጣጠብ የመደናገጥ ነገር በክርስቲያኖች ዘንድ እንዳይኖር በእምነታችሁ ጽኑ እንላለን። ባለማወቅ የሚናገሩትን ደግሞ እግዚአብሔር ማዋቅንና ማስተዋልን እንዲሰጣቸው ቅድስት ቤተክርስቲያን ትጸልያለች። እንደ ህግ በህግ ደግሞ እረፉ ትላለች። ባለፈው እንደሰማችሁት ከዚህ ውጭ ቤተክርስቲያናችን ሁሉንም ፍቅርን የምታስተምር የፍቅር መብየት የፍቅር ግምጃ ቤት እንጂ የሃኬት የተንኮል የክፋት አይደለም። ባለጥምቀቱን እንውሰዳው ባልነቱ ዛሬ ላይ እንደምናየው ቤተክርስቲያናችን የራሷ የባለቤትነት መብቷ የተረጋገጠ ይሁን እንጂ የሀገርን ባል ነው የወገንን ባል ነው የኢትዮጵያውያን ሁሉ ባል ነው አልፎ ተርፎ የዓለም ባል ነው። ስለሆነም ነው ስም አጠራሩ ታውቆ በስም በዓለም መድረክ ተመዝግቦ እንዳይን ብለን ሊጠበቅ የተወሰነም። ይሄ ደግሞ በአጠቃላይ የብዙ ጦማዳሪዎችንም እንደ እንጀራ እንኳን ስንመለከት እንደ ስጋ ፈቃድ እንኳን ስንመለከት የተለያየ ዓለም ያሉ አገር ጎብኚዎች ወደ ሀገር በዓለ ጥምቀቱን ለማክበር የሚገኙበት ልዩ በዓል ነው። ሀገርን ከፍ የማድረግ ፍቅርንም የሚያውጅ በዓል ነው። እዚህ ውስጥ ተመልከቱ፣ ገፋኝ የለም፣ ነካኝ የለም፣ መሬቱ አልተመቸኝም የለም፣ ሞቀኝ የለም፣ ምንም የለም። ሁሉም ሃይማኖት ስለሆነ በፍቅር በአንድነት ቁመን ከእግዚአብሔር በረከትን በመቀበል ለመቀበል ብቻ ዝግጅታችንን ነው የሚያሳየው። ስለዚህ ይህ የፍቅር በዓላችን የአንድነት በዓላችን እንደመሆኑ በፍቅር በአንድነት በዓሉን እንድናከብ የቅድስት ቤተክርስቲያናችን መልእክት ነው። በዚህ በዓል በተለይ ዘንድሮ እንግዲህ 22 ቀናት ይመስሉኛል ባልሳሳት 22 ቀናት አካባቢ ነው ይህንን ቦታ ለማዘጋጀት የወሰነው። አንደኛ ይህንን ቦታ ለማዘጋጀት የባህር ዳር ከተማ አስተዳደር በከንቲባው መሪነት እና ሌሎችም የዚህ የባህር ዳር ከተማ አስተዳደር ሰራተኞች ማሽን በመስጠት አስፈላጊውን መሳሪያ በመስጠት ማንኛውንም ነገር በማቅረብ ስላደረጉልን ነገር ሁሉ እግዚአብሔር ይስጥልን ብላችሁ ከልብ አመስግኑልን። ሁለተኛ በአካ ድርጅት ናቶ ካሳሁን ምስጋናው ናቶ በላቸው ምስጋናው እዚው ማሽኖቻቸውን በመስጠት አስፈላጊውን ነገር በመርዳት ባጭር ጊዜ ውስጥ ባሉን በዚህ እንድናከብር አድርገዋልና እግዚአብሔር ይስጥልን ብላችሁ አመስግኑልን። ሁለተኛ አቶ ቢሰጥ አስማማው ከዚህ አጠገባችን እየሰሩ ያሉ ማሽኖቻቸውን በመስጠት ሳቸውም እንዲሁ አብረው በመስራት ስላደረጉልን ከልብ አመስግኑልን። ሌላው የሸዋሽ ሽባባውና ወንድሞቹ ማርልኝ በለጠ አበበ የሻንበል የቻይና መንገድ ስራ ድርጅት አማራ መንገድ ስራዎች ድርጅት ሁንልኝ ጥላሁን ተመስገን ቢሻውና ሌሎችም ወጣቶች እንደነግሸን ማይበር ሌሎችም እዚህ ስማቸው ያልተጻፈ እነዚህ ሁሉ እንዲያምሩብን ባሉን እንድናከብር ባጭር ጊዜ ውስጥ ታጥቀው ተዘጋጅተው በገንዘባቸው በንብረታቸው በጉልበታቸው ትልቁን አስተዋጽኦ በማድረጋቸው ፍቅርንም ሰብከው ፍቅርንም ተሰብከው ከእግዚአብሔር ልዩ በረከት ለማግኘት አራያ ሆነዋልና እግዚአብሔር ይስጥልን ብላችሁ በእግዚአብሔር ስም አመስግኑልን። ሌላው ስማቸውን ያልጠራናቸው ወጣቶች በሙሉ ከዚህ ውስጥ ብዙ ስማቸውን ያልጠራናቸው ወጣቶች አሉ። እግዚአብሔር ስማቸውን የሚያውቃቸው በብዙ ነገሮች ያገለገሉ የረዱ እግዚአብሔር ያውቃቸዋልና እግዚአብሔር ዋጋውን ይክፈልልን እንላለን። ከዚህ በተረፈ እነሆ ወአጠምቆሙ ለኩሎሙ በፈለገ ዮርዳኖስ እንዘ ይታመኑ ኃጣውኢሆሙ ኃጢአታቸውን ያመኑ እየተናዘዙ በዮርዳኖስ ወንዝ ያጠምቃቸው ነበር። ዛሬም እግዚአብሔር በሰጠን ቀን ንስሐ ገብተን ኃጢአታችንን እየተናዘዝ ወደ እግዚአብሔር ቀርበን
የንሳ አንጥምቀት በንሳ ልጅነት ያላገኙ ልጅነት የሚያስገኘውን ጥምቀት በመጠመቅ ወልጊዜም የእግዚአብሔር ነው። ከእግዚአብሔር ውጭ መሆን አዋጣም። ከእግዚአብሔር መራቅ ለምንም አይጠቅምም። እግዚአብሔርን የሚያምኑ እግዚአብሔርን የሚያመልኩ ለእግዚአብሔር የሚገዙ ሰዎች ወልጊዜም እግዚአብሔር ጋሻቸው ነው። ወልጊዜም እግዚአብሔር መከላከያቸው ነው። ወልጊዜም እግዚአብሔር መዳኒታቸው ነው። ወልጊዜም እግዚአብሔር ፍላጎታቸውን ያሟላል። የትናንትና በደላቸውን አይቆጥርም። ትናንትና ይህንን አድርገኛልና ከኔ ራቅ ከኔ ራቂ አይልም። በንስሐ የሚመጣውን ሁሉ የሚቀበል ግሩምና ድንቅ አምላክ ነው። ከኛ ከሰው ልጆች የሚያስፈልገን ንስሐ መግባት፣ ኃጢአትን ላበነፍስ መናዘዝ፣ ሁሉንም ነገር ለእግዚአብሔር መስጠት፣ በጊዜያዊ ዓለም ጊዜያዊ ነገር ሳያታልለን ፍቅርንና ሰላምን አንግበን የእግዚአብሔርን መንግስት ለመውረስ በዚህ በሰጠንም ዓለም ላይ ደግሞ እግዚአብሔር ያዘዘንን ሰርተን በድካማችን በወዛችን እንድንኖር እንጂ በስርቆት በቅሚያ በግፍ ደም በማፍሰስ ክርክር ውዝግብ በመፍጠር የበልጥ በመባባል የሚደረገው ነገር ሁሉ ለማንም አይጠቅምምና ኢትዮጵያውያን የኢትዮጵያ ልጆች ከኢትዮጵያውያን አባቶቻችን የተማርነው ጀግንነቱንም አርበኝነቱንም አማኝነቱንም ፍቅሩንም አንድነቱንም ሀገር ወዳድነቱንም ነውና እነሆ ሃይማኖትን እንደ ሃይማኖት ሀገርን እንደ ሀገር ሁሉንም በየዘርፉ እንድንጠቀምበት እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን። ነገም በጠዋቱ ገስገስ ብላችሁ ትመጡና እነሆ ከዚሁ ባህረ ጥምቀቱን ባርከን እዚሁ ላይ ለንስሐ ጥምቀት የሚያበቃውን ለበረከት የሚገባንን ጸበል እንረጫለን። ከዚያም ደግሞ ተሻግረን አባይ ማዶ ላይ ደግሞ አባይ ዳር ላይ ባህረ ጥምቀቱን በተመሳሳይ እናከብራለን። ከዚህ ያላነሰ ህዝብ አባይ ዳር ላይ በዚህ ሰዓት እያከበረ ነው። በዚህ ግማሹ ነው፣ ወደ አራት ቦታዎች ላይ ነው ባህር ዳር ላይ የሚከበረው። በጣና ደግሞ እንደሚታወቀው ደብረ ማርያም ላይም በልዩ ድምቀት ይከበራል። ስለዚህ ባህር ዳር ከተማችን መላ ኢትዮጵያችን ማለት እንችላለን። በአጠቃላይ በታቦታት ህጉ አድሮ እግዚአብሔር ሀገሪቱን ይባርካታል፣ ሀገሪቱን ከፍ ከፍ ያደርጋታል፣ ጥላቻን ያስወግዳል፣ በረከትን ያሰጠናል። ለበረከት እጆቻችንን መዘርጋት ወደ እግዚአብሔር መቅረብ የእያንዳንዳችን ድርሻ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እነሆ እስከ ዛሬ ድረስ በመስቀል አደባባይ ነበረ ባህረ ጥምቀቱን የምናከብረው። መስቀል አደባባይ ደብረ ምጥማቅ ቅዱስ ፊልጶስ በሚልም ነበረ የምንጠራው። መስቀል አደባባይ የሚለው ስሙ የተጠበቀ ሆኖ በመስቀል አደባባይ ከዚህ በኋላ መስቀል አደባባይ ምስካየ ኅዙናን መድኃኔዓለም ተብሎ የሚጠራ ይሆናል። የመስቀል አደባባይ ምስካየ ኅዙናን መስቀል አደባባይ ምስካየ ኅዙናን መድኃኔዓለም የችግረኞች መጠጊያ መማፀኛ፣ ችግረኞች የሚረዱበት፣ ወጣቱም በበዓላት ጊዜ ችግረኞቹን እያሰባሰበ የሚመግብበት የሚንከባከብበት፣ በዓመት በዓለ መስቀሉን የምናከብርበት፣ በአካባቢው ያሉም ደግሞ እግዚአብሔርን መድኃኔዓለምን የሚያመልኩበት ልዩ ቦታ ሆኖ ደብረ ምጥማቅ የሚለው ስም ወደ የት ይቀየራል? ጣና ደብረ ምጥማቅ ቅዱስ ፊልጶስ የሚባለው ይህ አሁን ያለንበት ቦታ ይሆናል። ጣና ደብረ ምጥማቅ ቅዱስ ፊልጶስ የሚለው መታሰቢያነቱ ነው። ከዚህ ቤተ ክርስቲያን አይተከልም። ምክንያቱም የታቦት ማደሪያ ብቻ ነው። ምክንያቱም እዚህ አረጋዊ አለ፣ እዚህ ቅዱስ ሚካኤል አለ፣ ከዚህ ጊዮርጊስ አለ። እዚህ መካከል ላይ ሌላ ቤተ ክርስቲያን አይተከልም። መታሰቢያነቱ ግን በቅዱስ ፊልጶስ ደብረ ምጥማቅ ቅዱስ ፊልጶስ ባለውለታችን ስለሆነ ለኢትዮጵያውያን የመጀመሪያውን ኢትዮጵያዊውን ጃንደረባ ያጠመቀ ስለሆነ ለስሙ መታሰቢያ ጣና ደብረ ምጥማቅ ቅዱስ ፊልጶስ ተብሎ ይህ ያለንበት ቦታ ይጠራል። ጣና የሚለውን ስሙን ሳያጣ ጣና ባለ ታሪክ ስለሆነ መድኃኒታችን ኢየሱስ ክርስቶስም በስደት ጊዜው ከእናቱ ጋር የረገጠው ቦታ ስለሆነ ያከበረው የባረከው ቦታ ስለሆነ አሁን ከዮርዳኖስ ጋር የሚገኝ ከአራቱ አፍላጋት አንዱና ዋናው የሆነውም ግዮን ወይም አባይ በመካከሉ የሚሄድበት ልዩ ቦታ ስለሆነ ቅዱስ መጽሐፋዊ ቃልም ያለበት ስለሆነ
إنه لإخزائر فقط سمو أنا دبر متماك قدوس فيلبوس تبلو يترال بعلون يبركة بعلي أدرقلن يسلام أملاك كولاتشن غارايهن أبونا زبا سمايات جيتاي يسوس كريستوس ينينم ينانتن ماتيات يكريبالن بحليو بغبير يتدرقون هلو ما يسرات ياتك زيابير افتا